ነው ስትሉ ነበር እኔ ግን አይደለም ይያልኩ ነበር ቪዲዮ አለ እኔ እናንተ መካካድ ስለማንችል ማለት ነው እዚህ ሚዲያም ላይ ያሉ ሰዎች ስለሚያውቁን ማለት ነው ገብቷል አይደል ዛሬ ላይ የኦሮሞ ሲኖዶስ የራሱን ቤተ ክህነት ካቋቋመ በኦሮሚኛ ዘምራለሁ ካለ በኦሮሚኛ ኤቭሪቲንግ አደርጋለሁ ካለ ከሃይማኖት አባቶቹ የበለጠ እኔ እናንተ ስለማናውቅ ከአማኞቹ የበለጠ እኔ እናንተ ስለማናውቅ መብታችሁ ነው ማለት ነው ያለብን አብረህ እንድታብራራ የኦሮሞ ሲኖዶስ የሚመሰረተው በቋንቋው በመዘምር ከሆነ እስካሁን ድረስ አንድም ጊዜ በኦሮሞኛ ሲያስተላልፉ በኦሮሞኛ ሲዘምሩ በኦሮኛ ሲጸልሉ አላየንም መልእክትም ያስተላልፉት በአማርኛ ነው አለ ቪዲዮን ሼር ላድርግ ይችላል መልእክትም ያስተላልፉት በአማርኛ ነው እኔ አንድም ቀን እነዚህ አዲሱ ሲዶኖ ሰዎች አዲስ የተመረጡ ተባሉ የተባሉ ሰዎች በኦሮሞኛ ቋንቋ ሲያስተላልፉም ሲናገሩም ሲያስተምሩም አላየሁም እስካሁን ድረስ እንደሆነ እኔ በጣም የታዘብኩትን ነገር ነው አቅም ስለሆነ ቅድም ደግሞ አብይን ደግፈ ነበር ላልከው እኔ ብቻ አይደለሁም መላው ኢትዮጵያን ደግፈዋል ምናልባት ያን አንተ ያልደገፍ ነው ኢትዮጵያ መሆንም ስለማፈልግ የኢትዮጵያ አቋም ስለሌለህ ይመስለኛል እኔ በደምብ የኢትዮጵያ አቋም ስለሌለኝ ሳይሆን ኢትዮጵያዊነትን ሐሙዲ አንተ አምነህ ኢትዮጵያዊነት ያስፈልገኛል ብለህ አምነህበት ኢትዮጵያዊነትን መቀበል ነው እንጂ ኪያር ሐሙዲ ላይ ኢትዮጵያዊነትን ከጫነና ሐሙዲ ኪያር ላይ ከጫነ ያ የባርነት ኢትዮጵያዊነት እንጂ እኔም አንተም ወደንና ፈቅደን የተቀበልነው ኢትዮጵያዊነት አይደለም እኔ ለዛ ነው ገብቷል አይደለ ዛሬ ላይ ግን እችን ጥያቄ አብረን ልትመልስልኝ የፈለግኩት ለምሳሌ የዛን ጊዜኛ አብይን ስንገድፍ አብይን ሁሉም መላው የኢትዮጵያ ህዝብ እንዲሁም የአማራ ልጅ አብይን የዛን ጊዜ ኢትዮጵያን የሰጠበት ምሳሌ ኢትዮጵያ የነበረችበትን ጭንቅ እንግዲህ ኦሮ አማራ የሚለውን የትግል የወጣት የቄሮና የፋኖን ትግል አንድ ላይ ኦሮ አማራ ምን አይነት መስዋዕትነት እንደከፈሉ ያን ያኑ በዛ ሁሉ በመጣበት ነገር ኢትዮጵያዊነትን ሲመሽም ሲነጋም ሲኖርም በኢትዮጵያዊነት ስለማምን አልክድም አብይን ተቀብዬ እንደኔ ፖስትቼ ለእሱም ተከራክሬ ያለው ሌሎችም ጓደኞች ይህን አድርገዋል ነገር ግን ይህን ማድረጌ እኔን አያሸማቀቀኝም ለምን ለኢትዮጵያዊነቴ ለሀገሬ የከፈልኩት መስዋዕትነት ነው ነገር ግን አንቺ በዛን ዘመን አንተና መሰሎች ኦሮሙማ ሀገር ምስረታ ወይም ግንጠላ የሚባለው ማኒፌስት ላይ ስለነበራችሁ እስቲል አሁን ከኤርትራ ጦርነት ጋር አንድ ላይ ሆናችሁ ማን ነው የመቀሌን ጦርነት ኢህአዲግን እየደግፋችሁ አብራችሁ ሶሻል ሚዲያ ላይ ስታራምዱ ነበረ አብይን አብራችሁ ህወሓት ጋር ስትሳደብ ነበር እንደገና ደግሞ አንድ ኢትዮጵያ በቃ ከዚህ በኋላ ትፈርሳለች ኢትዮጵያ የምትባል ሀገር የለም ብላ ስታሾፍ ስትስቅ ነበረ ቪዲዮዎች ሁሉ አሉ ያኔ ያደረክበት ይሄ ነገር ይመጣል ብለህ አስበህ ሳይሆን አንተ አይምሮ ውስጥ ኢትዮጵያዊነት ወይም የኢትዮጵያዊነት አንድነት የሚባል ነገር አንተ ካለ ብዬ እሱ ነው እኔ ማስተምጠ ገብቶሃል ያ ይኸውልህ ሐሙዲ ይሄ ቀን ይመጣል የዚህ ጉዳይ የመምጣት ያለመምጣት ጉዳይ አልነበረም ያን ሰዓት ላይ ማለት ነው ልንገር የደገፍኩበት ምክንያት ሀጫሉ የኦሮሞ ጀግና ነው ሀጫሉ ተገሎ ብዙ ልጆች ተገሎ ኮታ አስታሳ በቃ አገርኩ አሁን አሁን ወደ ሀጫሉ ወደ ግለሰብ ሞት አትወሰዱ አሁን ስለሀጫሉ ኖ ኖ እሱ ከግለሰብ በላይ ነው አጫሉ ተገሎ የኦሮሞ ህዝብ መሪ አጫሉ ተገሎ ጀዋር ታስሮ በቀላ ታስሮ ምናልባት ይሄ ለውጥ እንዲመጣ እስር ቤት ማቆ ስንት ነገር አድርጎ ይሄን ለውጥ አብይም ጭምር ስልጣን ላይ እንዲወጣ ያደረጉት የአጫሉም የጀዋርም የበቀለ ገርባ ምና ቀላል አልነበረም አሁን ይኸውልህ አሁን አንተ ገብቷል አይደለ አንተ ልንገርህ በምሳሌ ላስረዳ ጠይቄ ነበረው ሁለተኛ በምሳሌ ላስረዳ አማራ እንደመሆነ መጠን አንድ ታዋቂ የአማራ ዘፋኝ ተገሎ የአማራ ምሁራን የህዝቡ መሪ ታስሮ ገብቷል አይደለ አንተ እስኪ ምንድን ነው የምታደርገው እዚህ ጋር አገሬን አልክድም ብዙ ከእናንተ ሀገር የመካድ ጉዳይ አይደለም ሀገር አንተን ከከዳች እኔ አዳምጠኝ አሁን አዳምጠኝ ሺ ጊዜ ትክዳኝ ሀገሬ ምንም በደል ብበደል ነገ ጠዋት ማንም ዘልዝሎ ቢሰቅለኝ ከኢትዮጵያዊነት ያልወጣም ይሄን አንድ ይህን ልዩነቱ ሁለተኛ ነገር ደግሞ ሀጫሉ ተገደለ ላልከው ሀጫሉ በሞተበት ከሞ
ከመሞቱ በፊት አጫሉ ቢያንስ አርቲስት ነው፣ ሙዚቀኛ ነው፣ ለአንድ ብሔር የሚዘፍን አንድ አርቲስት ነው አይደለም? ይህን ታምናለህ? ለአንድ ብሔር የሚዘፍን አንድ አርቲስት ነው። በኢትዮጵያዊነት ሲዘፍንም ሆነ ኢትዮጵያዊነትን አጫሉ ለኢትዮጵያ አይደለም አልፎ እንደ አፍሪካም የተሸለመ ዘፋኝ ነው። የተሸለማችሁት ይሄ አባዜ ነው ማያስማማን እኮ። አዳምጠኛ ልጨርስና አንተም ትቀጥላለህ። እንደ ብሔር አይደለም አንተ በአማርኛ ብቻ ስለምታወራ አንተ ለአማራ ብቻ ነው የምትዘፍነው፣ ለአማራ ብቻ ነው የምትናገረው ማለት ነው። በኦሮሞኛም ቢሆን ኢትዮጵያ ብሎ የዘፈነውን ዘፈን አምጣልኝ። የለም የግን ሁለት እንደገና ደግሞ የምነግር ነገር ሀጫሎ የታገለው ሀጫሎ የወጣው መለስ ፊት ፊት ለፊት የዘፈነው ዘፍኗል። ይሄ አይካድ ገብቶሃል አይደለም? አንተ ያለህን ሪስፔክት እኔ እሱን ሪስፔክት አለኝ። አርቲስት ነው ጎበዝ ነው። ይሄን የራሱ የሆነ ሪስፔክት አለ። ማን የበላ የሚለው ጥያቄው እናንተ ጋር ነው፣ እዛው በእናንተው ሰዓት በእናንተው ጊዜ ስለነበር። አሁን እኔ ለምሳሌ እነ ስመኘውን ላንሳለ እና አሳምነው ጽጌ የአማራ ለኢትዮጵያ በአማራነት ብሎም ለኢትዮጵያዊነት የተዋጉ ጀግኖች ተገለው ብናል። በዛን ዘመንኛ ለኢትዮጵያዊነት ሳይሆን ለአማራ ነው የተዋጉት። በኢትዮጵያዊነት አማራ ስልጣን መያዝ አለበት፣ አማራ መምራት አለበት። አማራ ካልመራ እቺ ኢትዮጵያ ኢትዮጵያ አይደለችም ብሎ ነው አንዳርጋቸው ማነው ሞቶ ጀነራል። አሁን አጫጣንተ የዘፈነልህ ኦሮሞ ስለ ኦሮሞ ብሎ ስለዘፈነልህ ነው እያከበርክ ያለው። ገባርም ቢያንስ ደግሞ አሳምነው ጽጌ አሳምነው ጽጌ ለኢትዮጵያዊነት የተዋጋ ጀግና ጀኔራል ነው። ይህን ማወቅ አለብን። ለኢትዮጵያዊነት አይደለም፣ በደንብ ለኢትዮጵያዊነት። አማራ ድሮ የኢትዮጵያ መሪ ነበር። አሁንም ያንን ቦታ አማራ ካላገኘ፣ አማራ ካልመራ፣ ስልጣኑን አማራ ካልያዘ፣ የእምነት ቤቱን የንግድ ቦታውን ኤቭሪቲንግ በአማራ ቁጥጥር ስር ካልሆነ እቺ ኢትዮጵያ ኢትዮጵያ አትባልም፣ ኢትዮጵያም ሆና መቀጠል የለባትም ብሎ ነው አማራዎችን የረሸ ነው አይደለም? አንድ እሱን ያዝ። ማን የረሸናቸው እንዴ? አሳምነው ጽጌ ራሱ ነ የአማራ ክልል መሪዎቹን የገደለው። አሁን እንግዲህ ማን የገደለው እዚህ መሀል ስንት ሰው ደረሰ? አሁን አዳምጠኝ። አንደኛ ንግግርህን አስተካክል። አሁን ከላክልኝ የህፃን ንግግር መናገር የለብንም። ምክንያቱም አንተ ወርደህ በተናገርኩ ቁጥር እኔም ወርጄ አንተ የምታምንበት ነው ነገር እንደምችል ማወቅ መቻል ስንነጋገር አዳምጠኝ። ጥንቃቄ የተገባው ነገር እውነትን በእውነት ደረጃ ሰው ምክንያቱም የሚከታተለንም ሰው ስላለ አንድ ነገር የምነግርህ ነገር ምላስህን ወረድ አድርገህ መጥፎ ነገር በተናገርክ ቁጥር አንተም ጋር ያለውንም ነገር በመጥፎ ነገር መናገር ስለሚቻል እሱን ጥንቃቄ አድርገህበት ብታወራ ደስ ይለኛል። አንድ እሱ ነው። ምክንያቱም ስንነጋገር ስናወራ አንተም እኔን አክብረህ እኔም አንተን አክብሬ ሳወራ ቢያንስ ያላወቁ የተሸወዱ ሰዎች እውነታውን አውቀው ይሄዳሉ። አንድ እሱ ነው። ሁለት ቅድም አሁን አንተ መጀመሪያ መት የላክልኝ መጀመሪያ ላይ አሁን ወደ ሌላ ሰፍቶ ሌላው እውነታውን የምናውቀው ነገር ይቀመጥና አንፎሎ አደረጉን ለምን አንፎሎ አደረጉኝ በሚለው ነገር ሀሳብና ጥያቄ አንስተሃል። እሱ ነው ዋናው ርዕስ። ስለዚህ ይሄ ነገር እንደ ጀኔራልነቴ እንደ ግዙፍ እንደኔ እውቀት ይህን ጉዳይ ወደ እነሱ አድርሼ አንድ ጥያቄ በዚሁ ግን እግረ መንገድን ጣል የማደርገው ነገር አለ። አሙዲ ይሄ ነገር የእምነት ጉዳይ ብቻ ከሆነ ምንም ፖለቲካ ሸፍጥ ካልያዘ ምንም ነገር ካላደረገ ሌሎች አማራንን የሚሉ ሙስሊሞች እንደውም አንዳንዶች አሁን ይቅርታ እየጠየቁ ነው። እኔ ይቅርታ ሳላውቅ ነው አስገድዶኝ ነው ጓደኞቼ ናቸው እንደዚህ ያስባሉኝ ብሎ ጥቁር የለበሱ ሙስሊሞች ነበሩ እዛ መካከል ላይ ማለት ነው። እና አቡ አሚራም ለዚህ ብሎ ነው አዮ ይሄ ጉዳይ የኦሮሞና የአማራ ጉዳይ ስለሆነ ነው እንጂ መጀመሪያውኑ በእምነት ዙሪያ ምንም ችግር እንደሌለ አዮ በዚህ እንትን ማለት ይቻላል። እንዴት ምንድነው ጥቁር የለብ ማለት የአማራና የኦሮሞ ትግል ነው እያልከ ነው ያለው? ይሄ አዎ፣ ይሄ ግልጽ ነው። ይሄም ልካዱ እንኳን ብትል አችልም። ለምን በለኝ፣ እንዴት እንደሆነ ላስረዳ። በአፋን ኦሮሞ ቅዳሴ ስለሌለ በአፋን ኦሮሞ ነው የምንቀድሰው። በአፋን ኦሮሞ መልስልኝ። አሁን እነዚህ አዲስ ተመረጡ የተባሉት እነዚህ ስልድ ነው ሰዎች አንድ ቀን በኦሮሞኛ ሲዘምሩ አላየንም። መልእክት እንኳ በኦሮሞኛ አላስተላለፉም። ሲጀመር የተሾሙትም ሰው በፊት ተከልክሎ ነው። ከዚህ በኋላ
ከዚህ በኋላ ይቀጥላሉ በአፋን ኦሮሞ ብዙሃኖቹ ኦሮሞኛ ቋንቋ ተናጋሪ አይደሉም እኮ ያየን አይደል ናቸው በሄር በሄረሰብ ናቸው እነዚህ ማን ያደረገ አንድም ኦሮሞኛ ቋንቋ ተናጋሪ የለም እንዴ አባ ሳውሮስ እኮ አፋን ኦሮሞ ተናጋሪ እዛው የደራ የሸዋ ተወላጅ ናቸው ኦሮምኛ ይችላሉ ይጽፋሉ ያነባሉ መቼ ጻፉ መቼ አነበቡ እሄም በቪዲዮም በአዳምጠኝ በመረጃና በማስረጃ ላስረዳ ይችላሉ አዳምጠኝ ማንንም ሰው እኔ አንድ ነገር የምነግር ነገር ኪያር የምነግር ነገር ከዚህ በፊት ኢትዮጵያ ጦርነት በነበረው ሰዓት ተራመደ የነበረውን ተግባር አንተም ንግግርህም ሁሉም ነገር አለ ተቀምጧል ማለት ኢትዮጵያ ጦርነት በገጠመችበት ሰዓት ነጃሺ ነው የፈረሰው ኢትዮጵያ ጦርነት ከትግራይ ጋር በገጠመችበት ሰዓት ቤተክርስቲያን እኮ አፍራሹ ማን ነው ታዲያ አፍራሹ ጋር ያፈረሳት ማን ነው በጦርነቱ የተሳተፉ ሁለቱ ማቻላ የጦርነቱ መሪ ማን ነው ጦርነቱን የከፈተው ማን ነው ጦርነቱን ጁንታውን መንግስት ይላል መንግስትም ጁንታ ይላል አላህ ነው የሚያውቀው አላስፈላጊ የነበረው ኖ እንደ ፖለቲካው ይተከበር እንጂ በፖለቲካ ማኒፌስቶ ነገር ለምን ወደ ፈጣሪ ተስቀምጣው አላህ ነው በፖለቲካ ማኒፌስቶ ከሆነማ መንግስት ነው የጀመረው ስለዚህ መንግስቱ የታካል ክፍል ነው በከየት ነው የመጣው እኔ ከህዝቡ ጎን ነኝ ያኔ አዳምጠኛው ቆይ አሙዲ ሰብለኛል እኔ ስናገር ይኸውልሽ ልጨርስ አሙዲ አንተ እኮ ያንሳ ስትናገር እነዚህ ጁንታ ከመድረ ገጽ ማጥፋት አለብ ዛሬም ነገም ነው እኔ እየነገርኩ ያለሁት እኔ ይሄ ቃሌ ነው እኔ አሁንም እኔ አንድ ምነግር ነገር እንደግምልህ ዛሬ ነገም ከነገውዳ ወደፊት ኢትዮጵያን የሚያጠፋ ነገም ከነገሙዳ መጥፋት አለባቸው ሊጠፉ የሚገባ የኢትዮጵያ ነቀርሳ ናቸው ይሄን በግልጽ ነው ምነግር ዛሬም ምነግር አቋም እኔ ደግሞ አንተ እንደዛ ብለህ ነው መታምነው እሱ ያንተ መብት ነው እኔ ግን ኦነግና ህወሓት የኢትዮጵያ የዲሞክራሲ የስር መሰረት ዲሞክራት ናቸው ብዬ ነው ማምነው ሰዎች ማረን ሰው ማፈረስ ህወሓትና ኦነግ በታከሉት ዛሬ ያለው መስጊድን ማፍረስ ቤተክርስቲያንን ማፍረስ መስጊድን ማፍረስ የዲሞክራሲ ማን ያደረገው እሱ አሁን ነጃሽ ፈረሳል ካላልከኝም እንደው አው እሺ አንተ መስጊድ ነው የሚፈርሰው ጦርነት አላስፈላጊ ነው ብለ ያኔ መሟገት የነበረብህ የኔና ያንተ ቪዲዮዎች እኮ በዛን ጊዜ የነበሩ ስትወጡ አንተ የትግራይ ህዝብ ከመድረገጽ ይፋሰተል እኔ ጦር ትግራይ ህዝብ እንዲያለቀም አዳም ሲጀመር አንደኛው ትክክለኛው የትግራይ ህዝብ የኦሮሞ ህዝብ ይጣፋል ሆነ ግን መደገፍ ስትል ነበር ይሄን አሁን ትልቁ ስህተት ይሄ ነው አሁን አንደኛው ይሄ የኢትዮጵያ ነገር ሰማን ነው የተልቁ ሰተታ አንደኛ ይሄ ነው ሁለተኛ ነገር ደግሞ ይሄ እንምታምኑበት ፖለቲካችሁ ማራመዳችሁ ወነተኛ ታሪክ የለም በውሸት ነው የተመሰረታችሁ ትልቁ ችግር ይሄ ነው አንደኛ ሁሉ በውሸት ወነታ አይደለም አሸናፊ ማለት ለምሳሌ አሁን ህዋትን ብትወስድ በለላት ታሪክ ባልሰራችሁ ህዋት አሸናፊ ነው ዛሬ አዳምጠኝ ዛሬ በጦርነቱ እኮ 10 ክልሎች እና ሁለት ሀገር ተዋግቶት እኮ ጠቅላይ ሚኒስትሩ አብሯቸው ቁጭ ብሎ እየተማከረ እያወራ ነው እያስተናገዳቸው ነው እሱን አሁንም አዳምጠኝ ነው በደንብ ማዳመጥ ከቻለ እሱንም እያየ ነው አላየም አሙዲ ጌታቸው ረዳና አብይ አህመድ አብሮ ቁጭ ብሎ አላየም አብሮ ናቸው በቃ ስለዚህ መጀመሪያውኑ ያንተ መናገር ያንተ ድምጽ ሊሆን ይገባ የነበረው ጦርነቱ ይቁም የሁሉም መብት የሁሉም ቋንቋ የሁሉም ባህል የሁሉም እምነት የሁሉም ስልጣን በኢትዮጵያ ምድር ላይ እኩልና አንድ ይሁን ተመዛዛኝ ይሁን ሁሉም ነገር ፍትሃዊ ይሁን ብለ መከራከር ነበረብህ እንጂ